ተጸነሰ ከሰሜን ተራራ አልወለድ ብሎ ባሳር በመከራ ከጣና ከናቱ እንደ ምስራቅ ጮራ ተፍለቅልቁ በራን ተፍለቅልቁ ረብ ግንባሩ ነው ሞት ከሻው ተከዜ ጁነው ዘር መጨበጫው ሸበሌ ጉሮ መረማመጫው አዋሽ ትርቱ የልጅን ብርቱ መነቃነቂያው ደብራጀቱ አባቱ ደጀን እናቱ ጣና የይት ሆጵያ ልጆች መጡ እንደገና። እንግዲህ ቀደም ሲል ልዩነቱ በጣም የሰፋና ምንም አይነት ግንኙነት የሌለበት ማህበረሰቡም የኩዌትን ማህበረሰብ ስለ ኢትዮጵያ የሚያውቀው ብዙ ነገርም አልነበረም እና ይህ ዝግጅት በሙዚቃ በስዕል የተለያዩ ደግሞ ባለሙያዎች በፍልስፍናው በእምነቱም በማህበራዊ ግንኙነቱም የተሳተፉ ታላላቅ ምሁራን ነበሩበት እና ይሄ እንግዲህ ለዚህ ሀገር እንደ ኢትዮጵያ ማለት ምን ማለት እንደሆነች በደንብ አድርጎ ገልጾ ያሳየበት ሁኔታ ነው እና በዚህም አቀራረብ ላይ አገሬው በጣም በሚገርም አይነት ሁኔታ ኢትዮጵያ ማለት እንደዚህ ነው ወይ የሚለውን ሁኔታ ያገኙበት ትልቅ አጋጣሚ ነው። በጣም ደስ ብሏቸዋል። አንደኛ ነገር ለመጀመሪያ ነው ይሄ ነገር የታየው። ሲቀጥል ስለ አበሻም ቀሚስ ማስታወቂያው ተደርጓል። ስለ ዘፈኑ፣ ስለ ሁሉም፣ በተለይ ስለ ሞላ በጣም ማውራት የሚፈልገው ነገር ስለሳቸው ስለሳቸው ብዙም ማውራት የምፈልገው ነገር ነበር፣ ግን ቃላትን ያጥረኛል። ለምን እዚህ ቦታ በቃ እሳቸው የምንጠብቃቸው ሰዎች ናቸው። እዚች ጋር ያገኘ ነው ሞር ደግሞ ያው እናያለን በኪደት። በጣም ደስ ብሎኛል። በጣም በጣም የኢትዮጵያ ብሔራዊ ቲያትር የባህል ሙዚቃ ቡድን በህብረ ቀለምና በድንቅ ውዝዋዜ የታጀቡ የብሔር ብሔረሰቦች ጨዋታዎችን አቅርቧል። ያይቶዬ ይርጋማ ቶኬ ታሮታና ቢሆኔ